ጤና ይስጥልን ተመልካቾች፣ እንደምላችኋል። ከኢትዮጵያ ቴሌቪዥን ወደ ቀን ስፖርታዊ ዜናዎቻችን እናልፋለን። ህብረት ባንክ የስፖርት ዘገባዎቻችን ስፖንሰር ነው፣ እናመሰግናለን። ሰለሞን አባቡ ከዜናዎቹ ጋር አብሬያችሁ ቆይታ የማድረግ ይሆናል። በኮሎምቢያ ካሊ ውጤት ላመጡ አትሌቶች አጠቃላይ የልዑክ ቡድንም ሽልማት ዛሬ ተበርክቶላቸዋል። በሽልማቱ ላይ የተገኙት የኢፌድሪ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገር ለተገኘ ውጤት እንኳን ደስ አላችሁ በማለት ኢትዮጵያ በአትሌቲክሱ ስፖርት ከፍ ብላ ቀጥላለች ብለዋል። በዚህም በአስቸጋሪ ሁኔታ ውስጥ ደስታ ላመጡ አትሌቶች አፈ ጉባኤው ምስጋና አቅርበዋል። ባለፉት ወራቶች አገራችን በልዩ ልዩ ክስተቶች ያዝባዘነችበት ወቅት በዚህ ሰዓት ሐዘኗን እና ጭንቀቷን አስረስቶ ከአንገቷ ቀና የሚያደርግ ይህን በመሰለ ድል መገኘቱ ደግሞ ከሁሉም በላይ የደስታችን ምንጭ ስለሆናችሁ ሐዘናችንን ላፍታም ቢሆን ስላስረሳችሁን እናንተ አትሌቶች ምንጊዜም ታሪክ አይረሳችሁም እና ከፍተኛ ምስጋና ላቀርብላችሁ እፈልጋለሁ። የኢፌድሪ ባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ በበኩላቸው ለድሉ እንኳን ደስ አላችሁ በማለት በሰራው ልክ ውጤት መምጣቱን ተናግረዋል። በዚህ በያዝነው በ2014 ዓመተ ምህረት በለስ ቀንቶናል። ታግለን ሰርተን ውጤት አግኝተናል ብለን ካል ሰርተን ውጤት አግኝተናል። በተለይ በስፖርቱ ቀደም ሲል ከነበረ ችግር ወጥቶ በተለይ ከቅርብ ዓመታት ወደዚህ በስፖርቱ አካባቢ የመዳከም ሁኔታዎች ሲታዩ የነበረበትና ሕዝቡ ትንሽ ያዘነበት በተለይ በቶኪዮ 2020 ያዘነበትን እናስታውሳለን። ከዛ አንሰራርቶ ዛሬ አንጸባራቂ የሆነ ድሎች እየተገኙ እንደሆነ ሁላችንም እየተከታተልን ነው። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር ደራርቱ ቱሉ በዓመቱ የነበሩትን የአትሌቲክስ ውጤትና ስኬት በመግለጽ ውጤቱ የመጣበትን ምክንያትም አስቀምጣለች። ዋነኛ ምክንያት ሁለት ናቸው። አንደኛው ከዚህ በፊት በቶኪዮ ኦሎምፒክ የታየው አይነት ጣልቃ ገብነት አለመኖሩ ሲሆን፣ ሁለተኛው አትሌቱ፣ አሰልጣኙ፣ አመራሩ፣ ሰራተኛውና መንግስትን ጨምሮ መላው የአትሌቲክሱ ባለድርሻ አካላት በቁርጠኝነት እና በጋራ በመረባረብ ሁሉንም የተሰጠውን ኃላፊነት በአግባቡ በመወጣት ነው ብዬ አምናለሁ። ለዚህም ውጤት ባለቤቶች የሆናችሁ የሀገራችን ህዝብና አትሌቶች በድጋሜ እንኳን ደስ አላችሁ እላለሁ። በአጠቃላይ ዛሬ በነበረው የሽልማት ስነ ስርዓት ላይ ወርቅ ላመጡ አትሌቶች 300 ሺህ ብር፣ ብር ላመጡት 200 ሺህ ብር እንዲሁም ለናስ ሜዳሊያ አሸላሚ የ100 ሺህ ብር የገንዘብ ሽልማት ተበርክቷል። ሌሎች ተሳታፊ አትሌቶችም እንደየደረጃቸው የገንዘብ ሽልማት ተበርክቷል። በፕሮግራሙ ላይ የአዲስ አበባ ከተማ አስተዳደርም የገንዘብ ሽልማት ለልዑክ ቡድኑ ማበርከት ችሏል። በተያዘ በስኬታማነት የተጠናቀው የኦሪገኑ የዓለም አትሌቲክስ ሻምፒዮና ኮሎምቢያ ላይ ለተገኘው የወጣቶቹ ውጤት ትልቅ አስተዋጽኦ ተወጥቷል ተባለ። ወጣቶቹ ላይ ትኩረት ሰርቶ መስራት ለአትሌቲክስ እድገት ጉልህ ሚና ይኖረዋል ስትል የዓለም ከ20 ዓመት በታች የአትሌቲክስ የልዑክ ቡድኑ መሪ መሰለች መልካሙ ተናግራለች። እስማኤል አሚን ተጨማሪ አለው። በኮሎምቢያ ካሊ የነበረውን ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና አዲስ ክብረ ወሰን አስመዝግበው በውድድሩ ደምቆ የቆየው የኢትዮጵያ ልዑካን ቡድን ከደማቅ አቀባበል ጋር አዲስ አበባ ገብቷል። 6 ወርቅ፣ 5 ብርና 1 ናስ ያስመዘገበው ቡድኑ ለውጤቱ ማማር አይነተኛ ሚና የፈጠረውን ክስተት የቡድኑ መሪ የቀድሞ አትሌት መሰለች መልካሙ ትናገራለች። አሜሪካ ላይ የነበረው የዓለም ሻምፒዮና ለእኛ ለወጣት አትሌቶቻችን ጥሩ ሞራልና መነሳሳትን ፈጥሮልናል። የእነሱ ሞራልና መነሳሳት የእኛን ውጤት ሙሉ ለሙሉ ቀይሮታል ማለት ይቻላል። በነበራቸው አጭር ዝግጅት ጊዜ የኢትዮጵያን አዲስ ክብረ ወሰን ያስመዘገቡበትን ሚስጥር አትሌቶቹ ይገልጻሉ። ጠንክረ መስራት ነው። ያው ጠንክረ ከሰራ ጥሩ ውጤት ማምጣት እንደሆነ አንችል። ጊዜያችን ትንሽ ቢሆንም የኮንዲሽን ጊዜያችን በዛች ጊዜ ግን ተዘጋጅተናል። በሚገባ ነው የተዘጋጀ ነው እና የምንፈልገውን ያህል ውጤት ትንሽ ቢቀረንም አምጥተናል። የአትሌቲክስ ቡድኑ መሪ መሰለች መልካሙ ኢትዮጵያ ዘላቂነት ያለው ምርጥ አትሌቶችን ለማፍራት ምን መደረግ እንዳለበት ትጠቁማለች። ይህ ውጤታችን ለወደፊት አትሌቶቻችን ይህንን ደረጃ አስጠብቀው እንዲወጡ የሚያደርግና የሚያበረታታ ታዳጊዎችን
ከፍ የሚያደርግ ለታዳጊዎች ሞራል የሚሆን ነውና ያው በዚህ በወጣቶች ላይ በርትተን መስራት እንዳለብን የሚያስገነዝብ ነው። በቀጣይ የኢትዮጵያን ባንዲራ በዓለም መድረክ በክብር ለማውለብለብ አላማ አድርገው እንደሚንቀሳቀሱም ተናግሯል። ከዚህም በኋላ የፊታችን ላይ አሁን ያለ ማንጫ አለ፣ ኦሎምፒኮች ቀጣይ አመት አሉ። እዛ ላይ ብዙ ልጆች ያው እንደምንሳተፍ ተሳትፈን ማሪፍ ውጤት እናመጣለን ብለን በተስፋ ተሞልተን ነው እየሰራን እየተዘጋጀን ያለ ነው። ደግሞ ማይለኛ ውጤት እናስመዘግባለን ብዬ እምነት አለኝ። ከዚህ በኋላ ከፍታችን የሚመጡ ውድድሮች ታላላቅ ውድድሮች እና ዓለም ሻምፒዮና፣ ኦሎምፒክ የመሳሰሉ ውድድሮች ያው ወርቅ ማምጣት። ስፖርታዊ ዜናዎቻችን ቀጥሏል። እዚሁ የዛሬው አቀባበል ላይ ስንቆይ በዛሬው የአትሌቶች አቀባበል ላይ አስተያየታቸውን የሰጡ የህብረተሰብ ክፍሎች በውጤቱ ደስተኛ መሆናቸውን በመግለጽ ለእነዚህ ተኪ አትሌቶች አስፈላጊው ድጋፍ ሁሉ ጠናክሮ መቀጠል እንዳለበት ተናግረዋል። የህብረተሰቡ ክፍል አስተያየቶችን ተከታትለን እንመለሳለን። አስራ ሁለት ሰዓት ነው ተነስቼ የመጣሁት። በጣም ድርብ ድል ሆኖልናል። ድል በድል እየሆንን ነው በየትኛውም አቅጣጫ እንደምታየውና በጣም ተደስቻለሁ። ኢትዮጵያ ገና ብዙ ብዙ የሚያኮሩ ጀግና ጀግና ልጆች እንዳሏት አይቻለሁ። እኔም ያው አገራዊ ፍቅሬን ጨምሮልኛል። በጣም ኢትዮጵያ ስትሮጥ መጨረሻ ነበር ቀድማ ስሮጥ ጮኩኝ ስታሸንፍ ጮኩ። በጣም ደስ ይላል። ወጣቶች ናቸው ያው ከ20 አመት በታች ስለሆነ ወደፊት ተተኪ አትሌት እንዳላት ያሳያል። ስለዚህ የተሻለ እንደሚያመጡ ለወደፊቱ ወደ አንደኝነትም ልንመጣ እንደምንችል ተስፋ አደርጋለሁ። በጣም ደስ የሚል ነገር ነው። ምክንያቱም አንደር 20 ናቸው። በዛ ላይ ደግሞ በቃ ለተተኪው ትውልድ ትልቅ መልእክት ነው። እንወዳቸዋለን፣ እናከብራቸዋለን፣ ትልቅ ቦታ አለን። በስፖርቱ ዙሪያ ላይ በጣም ደስ የሚል ነገር ነው እያየን ያለ ነው እና ከምንም በላይ ስፖርቱ በኢትዮጵያ ዘንድሮ በጣም ኢትዮጵያውያን ሊደሰቱበትና ሙሉ ሊነቃነቁበት የቻሉበት ትልቅ የሆነ የስፖርት አቅም ነው ያየ ነው። እኔ በጣም ነው ደስ ያለኝ እና በቃ አንድነታችን ለእኛ ድምቀታችን ነው። ስለዚህ በዚሁ ቢቀጥሉበት አሁን ነገም የተሻለ ነገር ነው የምንጠብቀው። የአሁኑ እስካለ ሆኖ በጣም ነው አሪፍ ነው ደስ የሚለው። ሁሌም ኢትዮጵያ ታሸንፋለች። ደስ ብሎኛል በጣም። ሩጫውን ሳየው ነበርና የአትሌቶቹ ፍቅር ሲሯሯጡ ባንዲራቸውን ሲለብስ የሆነ ደስ የሚል ስሜት አለ እና እኔም እንደነሱ እንደሞን ተስፋ አረጋለሁ። ስፖርት ሀብት ነው። እንደ አንድ ኢኮኖሚ ሀብትን በመሆኑ ይህ ሀብት ያልተቋረጠ መሆኑን ያሳያል። ማለት የማይነጥፍ ነው፣ ወደፊት የሚቀጥል መሆኑ፣ ትልቆቹን የሚከተላቸው ያለፉትን የሚከተላቸው ትውልድ መኖሩን የሚያሳይ ነው እና በጣም የሚበረታታ ነው። የሚመሰገኑ ናቸው። አቅማቸውም ወደፊት አሁን ካለፈው ጄኔሬሽን ወደፊት ካለፈው ጄኔሬሽን የሚበልጥ እንጂ የሚያንስ እንዳልሆነ የሚያሳይ ነገር አለ። መንግስትም ህዝብም እነሱን ማበረታታት ይችላል። ከዚህ የበለጠ ነው ውጤት እንዲያመጡ መንግስትም ሆነ ማንኛውም ድርሻ አካላት እነዚህን ደግፎ የተሻለና ጥሩ ውጤት እንዲያመጡ ማንኛውንም እንክብካቤ እንዲያደርግላቸው መኛለሁ። እኔ በእነሱ ኩራት ነው የተሰማኝ። በቃ በጣም ነው ደስ ያለኝ። እኔ ሁለት ልም ነው ያለኝ፣ አንዱ ኳስ ተጫዋች መሆንና አንዱ ሯጭ መሆን ነው የምፈልገው። ግን አንዱ ምረጪ ካሉኝ ሯጭ መሆን ደስ ይለኛል። ከሽልማቱና ከዛሬው አቀባበል ስነ ስርዓት ስንወጣ በኮሎምቢያ ካሊ የኢትዮጵያን አትሌቶች ውጤት ምን ይመስላል የሚለውን ስመኘው ይርዳው እንደሚከተለው የሚያስቃኘን ይሆናል። በኦሪገን የዓለም አትሌቲክስ ሻምፒዮና የተመዘገበው ደማቅ የድል ስሜት ሳይደበዝዝ በኮሎምቢያ ካሊ በተሰናዳው የአትሌቲክስ መድረክም ተጨማሪ ስኬትን ኢትዮጵያ አስመዝግባለች።
ለ19ኛ ጊዜ በተካሄደው ከ20 ዓመት በታች ውድድር 145 ሀገራት በ45 የስፖርት አይነቶች የነገ ተተኪ አትሌቶቻቸውን ልከው ሲወዳደሩ ኢትዮጵያ በ6 ወርቅ፣ በ5 ብርና 1 የነሐስ ሜዳሊያ 3ኛ ደረጃን ይዛ ነው ያጠናቀቀችው። ቀዳሚዎቹ ደግሞ አሜሪካና ጃማይካ ናቸው። አምና ኬንያ ላይ ተካሂዶ በነበረው ተመሳሳይ ውድድር ምንም እንኳን አጠቃላይ የሜዳሊያ ቁጥሩ ተመሳሳይ ቢሆንም የወርቅ ሜዳሊያው ብዛት በ3 ብልጫን አሳይቷል። ዘንድሮ ናይሮቢ ላይ 4ኛ ደረጃን ይዞ ያጠናቀቀው የኢትዮጵያ ልዑክም ዘንድሮ 3ኛ በመሆን ፈጽሟል። He's from Ethiopia, 50 meters away from lifting that world under 20 crown. And it is going to be an Ethiopian victory. የተመዘገበው ውጤትም ከዚህ በፊት ከተካሄዱት ውድድሮች ሁሉ ብልጫ የታየበት ሆኗል። በዓለም አትሌቲክስ ሻምፒዮና ላይ በወንዶች የተመዘገበው ውጤት አነስተኛ የነበረ ሲሆን በታዳጊዎቹ መድረክ ላይ ይህን ስጋት የሚቀርፍ ውጤት ተመዝግቧል። የኮሎምቢያው የአትሌቲክስ ስኬት ኢትዮጵያውያን በኦሪገኑ ድል፣ በህዳሴው ግድብ 3ኛ ዙር የውሃ ሙሌት በተፈጠረው ሀገራዊ የደስታ ስሜት ውስጥ እንዲቆዩ አስችሏል። በአትሌቲክሱም በታዳጊዎች ላይ የመስራት አስፈላጊነትና አጋጭነትን በግልጽ ያመለከተ ሆኗል። ከኢትዮጵያ ቴሌቪዥን ለቀን ያዝናቸው ስፖርታዊ ዜናዎቻችን በዚህ አብቅተዋል። ፋሲካው